እንደምን ምን ሰነበታችሁ ውድ የኢንፎ ገበታ የጤና ቤተሰቦች እንደተለመደው ጤንነትን ሰላምን እየተመኘንላችሁ ዛሬ ደግሞ ስለ ውድ መነፋት ብሎቲንግ ትንሽ ለማለት ወደድኩ መልካም ቆይታ የወድ መነፋት ወይም ብሎቲንግ አየር ግሳትና የወድ መነፋት የተለመዱ ክስተቶች ናቸው አየር ሰውነት ምግብን አርቅቆ ወደ አይለነት ሲለውጠው በጨንጓራ በትንሽ ዋንጀት ውስጥ የሚፈጠር ነው የወድ መነፋትና ግሳት አንዳንድ ጊዜ አሳፋሪ ሊሆን ይችላሉ የወድ መነፋት የወድ ሙሉ መሆን የሚያመላክት ሆኖ ግን ምቾት የማይሰጥ ስሜት ይፈጥራል ብዙ ጊዜ ሰዎች ብዙ አየር እንደሚያስተላለፉ ወይም በወዳች ውስጥ እንዳለ ያስባሉ ይሁን እንጂ በሰው ውስጥ እንብዛም አየር አይኖርም ስናገሳ አውቀን የሚሆን ባለማወቅ አየር ከጨንጓራችን ውስጥ በአፍ በኩ ሲወጣ በድምፅ ይሰማል ምግብ ከተመገብን በኋላ ሶስት ወይም አራት ጊዜ ማክሳት ተገቢ ሲሆን ብዙውን ጊዜ የሚከሰተው ስንመገብ ወደ ውስጥ ከዋጥነው ነው አየር የተነሳ ነው ምንም እንኳን አንዳንድ ጊዜ ቢያሳፍርም ወይም ቢያሸማቅቅም የትንሽ ዋንጀት አየር መልቀቅ እንደ ከፍተኛ የጤና ችግር ተደርጎ ላይቆጠር ይችላል ከዚህም በተጨማሪ በአንዳንድ ባህል አንድ ሰው ምግብ ከተመገበ በኋላ ድምፁን ከፍ አድርጎ ካገሳ ለምግቡ አድናቆት እንደገለጽ ይቆጠራል ለሆድ መነፋት ምክንያቶቹ ደግሞ ሁሉም ሰው አየር ያስወጣሉ ነገር ግን አንዳንድ ሰዎች ከሌሎች የበለጠ ብዙ አየር በውስጣቸው ያመርታሉ የወድ መነፋት ምክንያቶቹ በርካቶች ናቸው ከእነርሱ መካከል የፍራት ስሜት ወይም የጤና ሁኔታ ሊሆን ይችላል የተለመዱት የወድ መነፋት ምክንያቶች የሚከተሉት ናቸው የመጀመሪያው ወደ ውስጥ ያስገባ ነው አየር በግሳት ካልወጣ ወደ ምግብ መፍጫ አካላት ክፍሎች አልፎ በሰገራ መውጫ በኩል እንዳይወጣ በተደጋጋሚ ከታገደ ይህ ችግር ሊከሰት ይችላል ሌላው በምንመገበው ምግብና ለስላሳ አመጣቶች ምክንያት ሊከሰት ይችላል የምንመገባቸው ምግቦች የተለያዩ የአየር መጠን ወደ ውስጣችን እንዲገባ በማድረግ የወድ መነፋትን ሊያስከትሉ ይችላሉ የወድ ድርቀት ሌላው የወድ መነፋት ምክንያት ሊሆን ይችላል መድኃኒት ወይም በምግብ ፋንታ የሚወሰዱ ወይም ኒውትሪሽናል ሰፕሊመንትስ ሌላው በወድ መነፋት ሊዳርጉ የሚችሉ ናቸው የጤና ሁኔታ ማለትም የአንጀት መታጠፍ ና የሆርሞን መለወጥ ዋና ዋናዎቹ ናቸው የወድ መነፋት ምልክቶች በጣም ግልጽ ያልሆኑ ና ለመለየት አስቸጋሪ ናቸው ነገር ግን ብዙ ሰዎች ምቾት የማይሰጥ ጥጋብ መወጠር ወይም የወድ ማበጥ ብለው ይገልጹታል ከእነዚህም ነገሮች ከህመም ስሜት ብዛት ካለው አየር ተከታታይነት ያለው ግሳትና ከወድ መጮ ጋር ይያዛል የወድ መነፋት ሲከሰት ወደ ህክምና ባለሙያ ሄደው ለዚህ ችግሮች መፍትሄ ለማግኘት የተለያዩ ጥያቄዎች በጤና ባለሙያዎች ሊጠየቁ ይችላሉ ለምሳሌ ያህል ዋናው ምልክቱ ምንድነው? ነው የሚታየው ምልክት በሚመገቡት የምግብ አይነት ላይ ተመሰረተ ነው ያጨሳሉ አልኮል መጠጥ ይጠጣሉ ቅርብ ጊዜ የጤና ችግር ገጥሞት ያውቃል የአይምሮ ጭንቀት በሽታ አለቦት የሚሉ ጥያቄዎች ጥቂቶቹ ናቸው ይህም የጤና ባለሙያዎች በቀላሉ ችግሩን እንዲያውቁ የሚረዳ የምርመራ አካል ነው መከላከያው ምንድን ነው ካላችሁኝ ደግሞ እንደሚከተሉ አቀርብላችኋለሁ አለው በተለያየ መንገድ የወድ መነፋት መከላከል ይቻላል ከመከላከዎቹ መካከል የወድ መነፋት የሚያስከትሉ ምግቦችን ማለትም በቄላን ጎመንን የመሳሰሉትን ማስወገድ በቀስታ መመገብ ምግብን ከመዋጥ በፊት በደንብ ማኘግ እየተመገቡ ንግግር አለማድረግ በመጠጫ ወይም በስትሮ አለመጠቀም ማስቲካ ወይም ጠንካራ ካረሜሎችን አለማኘግ አለማጨስ ወይም የተንባው ምርቶችን አለመጠቀም የአልኮል መጠጥ አለመጠጣት አንዳንድ ጊዜ ከስቃዛ ሌላ ጊዜ ደግሞ መውቃት ለስላሳ ምርቶችን አፈራርቆ አለመጠጣት መረጋጋት ከመጠን በላይ አለመመገብ እና በወድ ውስጥ አየር የማይፈጥሩትን ምግቦች መመገብ ናቸው ጊዜያዊ የሆነ የወድ መነፋት እምብዛም አያስጨንቅም ነገር ግን ሁልጊዜ ጊዜ ክስተት ከሆነ ከጤና ባለሙያ ጋር መነጋገር ያስፈልጋል የጤና ባለሙያው የጨጓራ ወይም የትንሽ ዋንጀት መወተፍን ወይም መዘጋትን ከመረመረ በኋላ ችግሩን ለማስተካከል ቀዶ ህክምና ሊያስፈልግ ይችላል ሌላው የወድ መነፋት በምግብ ማድቀቂ አካላት ውስጥ የሚፈጠሩ ሁለት ንቾዎችን የሚይዙ የነርቭ ስርዓቶች በአግባቡ ባለመስራትም ሊከሰት ይችላል ስለዚህ ለማርቀቂያ ጠንካራ የሆኑ ምግቦችን በማስወገድ ችግሩ የማይወገድ ከሆነ ይህ ችግር የሚያቃልል ህክምና ማድረግ ያስፈልጋል ስለዚህ በእንክብል ወይም በፈሳሽ መልክ የሚገኘውን አልፋዲ ጋላስቶሲዳሴ የተባለው መድኃኒትና በባቄላ ና በቅጠላ ቅጠሎች ውስጥ የሚገኘውን በቀላሉ የማይፈጫውን ስኳን ለማድቀቅ የሚያስችሉ ኢንዛይሞችን መጠቀም ያስፈልጋል የወድ መነፋት ሲከሰት ያው በቤት ውስጥም የምናደርጋቸው እንክብካቤዎች ይኖራሉ እነሱም ብዙ ጊዜ የወድ መነፋት ግሳትና አየር ምንም ጉዳት የሚያደርስና ያለምንም መድኃኒት የሚጠፉ ናቸው ሆኖም ግን ከእነዚህ ነገሮች ምቾት የሚነሱ ከሆነ ብዙ ፈሳሽ ወይም በተለይም ውሃ መጠጣት ያለ ሀኪም ትእዛዝ የሚገዙ መድኃኒቶችን ያው መጀመሪያ መመሪያቸውን በመከተል መውሰድ እና ስኳርነት ያላቸው ምግቦች በቀላሉ እንዲያደቁ የሚረዱ ምግቦች ኢንዛይሞችን በመጠቀም በቤት ውስጥ መከላከል ይቻላል ውድ አድማጮቼ ለዛሬ ያዘጋጀውላችሁ ስለ መነፋት አጠር ያለች መረጃችን ትመስላለች ከተመቻቸው ላይክ ሼር ማድረግ እንዳይረሳ በቀጣይ በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላሙን ፍቅሩን አንድነቱን ያብዛላችሁ